the voice of America. የደቡብ ሱዳን ሙርሌ ጎሳ አባላት ትናንት እሁድ ምሽት ላይ ኢትዮጵያ ጋምቤላ ክልል ውስጥ በአኝዋክ ማህበረሰብ ላይ ጥቃት አድርሰውና ሰዎችም ገርለው መሄዳቸው ታውቋል። አጥቂዎቹ ህፃናትን መጥለፋቸውና ቤት ማቃጠላቸውም ተነግሯል። ጽዮን ግርማ ዝርዝራላት። በጋምቤላ ክልል በአኝዋክ ዞን በሁለት ወረዳዎች ላይ ከደቡብ ሱዳን በመጡ የሙርሌ ታጣቂዎች በተፈጸመ ጥቃት በትላንትናው ምሽት ብቻ 11 ሰዎች መገደላቸውን፣ 3 ሰዎች ቤታቸው ውስጥ እንዳሉ መቃጠላቸውን፣ ህፃናት ደግሞ ተጠልፈው መወሰዳቸውን ጉዳዩን በሚገባ ተከታትለናል መረጃ አለን ያሉ በውጭ ሀገር የሚገኙ የጋምቤላ ዲሞክራሲያዊ ጥምረት ግንባር የቅስቀሳና ፕሮፓጋንዳ ኃላፊ አቶ ኦመድ አቡርታ ለአሜሪካ ድምጽ ተናገሩ። ችግሩ የተፈጠረው በሁለት ወረዳዎች ነው። ጋምቤላ ክልል አካባቢ ጎግና ጆሪም ባሉ ወረዳዎች ናቸው የተፈጠሩት። ከዚህ በፊት በተደጋጋሚ ብዙ የአኝዋክ ዜጎች በሙርሌ በተደጋጋሚ ዘግናኝ ግድያ ሲፈጸም ቆይተዋል። ከትናንት ጊዜ ጀምሮ ደግሞ ወደ ጎጋ አካባቢ ኡባ የምትባል ቦታ ቀበሌ ገበሬ ማህበር እነዚህ ሙርሌ የደቡብ ሱዳን ታጣቂዎች በምሽት በማምጣት ከባድ ጥቃት ተፈጥሯል እና ባለኝ መረጃ ኡቡዋ አካባቢ የታገቱት ህጻናት 27 ይደርሳሉ። 3 ደግሞ ተቃጥሏል። ቤት ውስጥ ተገኝቶ ተቃጥሏል። እስካሁን ድረስ ባለው መረጃ መሰረት 11 ሞተዋል። ያልተገኙ ሰዎች ይኖራሉ፣ ምናልባት ሞቶት ሊሆን ይችላሉ። ይህንኑ በተመለከተ የጋምቤላ ክልል ባለስልጣናትን ለማግኘት ከፍተኛ ጥረት ብናደርግም ፕሬዝዳንቱን አቶ ጋትላክ ቶትን ጨምሮ ስብሰባ ላይ እንደሚገኙ ተነግሮናል። የክልሉ ርዕሰ መስተዳድር የካቢኔ ጉዳዮች ኃላፊ አቶ አዲስን ለአጭር ደቂቃ አግኝቼ አነጋግሬያቸው ነበር። ትናንትና ሞርሌ ጥቃት ላይ ወደ 22 ህጻናት ነው ወሰደ የተባለው። ቤቶችን አቃጥሏል፣ 12 ሰዎችን ገለዋል። አቶ አዲስ ለተጨማሪ መረጃ መልሼ እንድደውል የነገሩኝ ሲሆን አቶ አዲስንም ሆነ ሌሎቹን የክልሉን ባለስልጣናት ለማግኘት ከፍተኛ ጥረት ባደርግም ስብሰባ ላይ ናቸው በመባሉ ሳይሳካልኝ ቀርቷል። የጋምቤላ ዲሞክራሲያዊ ጥምረት ግንባር የቅስቀሳና ፕሮፓጋንዳ ኃላፊው አቶ ኦመድ አቡርታት እንዲህ ያለው ጥቃት ተደጋጋሚ መሆኑን ገልጸው መንግስት ዜጎቹን የመጠበቅ ኃላፊነት ነበረበት ይላሉ። መንግስት ይህ ችግር ለመቅረፍ ፈቃደኛ ሆኖ ስላለ ነው እንጂ መንግስትማ አቅም አለው። ኢትዮጵያ የመሰለ መንግስት አቅም አለው፣ የመቆጣጠር አቅም አለው። እንኳን ከአገር አገር ነው በአፍሪካ ደረጃ የምታወቅ መንግስት ነው። እንግዲህ በውትድርና በጣም ኤክስፒሪየንስ ያላቸው መንግስት ነው እና ፍላጎት የለውም ይህንን ችግር ለመቅረፍ። ምክንያቱም አኝዋክ በጅምላው ጋምቤላ ክልል በአጠቃላይ በቃ የአኝዋክ ዘር እዛ አካባቢ እንዳይገኝ ነው ፍላጎት አላቸው መንግስት። ለምሳሌ ከትናንት ጊዜ ጀምሮ ጎጋ አካባቢ የተፈጠረውን ጥቃት ኡቡዋ አካባቢ ቀበሌ ገበሬ ማይበር ፊኝዶ ወና ከተማ በጣም ከአስር ኪሎ ሜትር የማያንስ ቦታ ነው እና ይሄ ሁሉ ከባድ በቃ ህዝብ ጨፍጨፈ ሲደረግ የመንግስት ታጣቂዎች ነበሩት፣ መከላከያም ሰራዊት ነበሩት። አይ ይሄ ነገር ከኛ አቅም በላይ ነው እና ለሚመለከተው አካል እናቀርባለን የሚል ነው። ነገር ግን መንግስት ከፍተኛ ኃላፊነት ይኖረዋል። መከላከያ ሰራዊት ማለት አገሪቷን ከውጭ የሚመጡ ጥቃቶች ለመከላከል ነው ዋናው ተግባሩ እና ኃላፊነት የጎደለው መንግስት ነው ብዬ አስባለሁ። ምክንያቱም ይህ የመሰለ ዘግናኝ ግድያ አንድ ጊዜ አይደለም የተከሰተው፣ በተደጋጋሚ የተፈጠረ ችግር ነው። ከአንድ ወር በፊት የክልሉ መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ኦኬሎ ኦማንን ለአሜሪካ ድምጽ ሲናገሩ ከመስከረም ወር ጀምሮ በደረሱ ጥቃቶች 16 ሰዎች ሲገደሉ ከ12 ህጻናት በላይ ታግተው መወሰዳቸውን ገልጸው ነበር። ከዚህ ቀደም ታግተው ተወስደው ከነበሩት 200 ህጻናትም 57ቱ እስካሁን እንዳልተመለሱ ተናግረው ነበር። ይህ ቁጥር የሚያሳየው እስካሁን ያልተመለሱት ህጻናት 57 ባለፈው ዘገባችን ያቀረብነው 12 ህጻናትና አሁን ደግሞ በትላንትናው ምሽት ተወስደዋል የተባሉት 22 ህጻናትን ሲጨምር ከ91 ህጻናት በላይ በሙርሌ ጎሳዎች ታግተው መወሰዳቸውን ያሳያል። አቶ ኡመድ ድንበሩ እንደማይጠበቅና የጋምቤላ ህዝብ ህጻናት መጫወቻ እየሆኑ መምጣታቸውን ያሳያል ይላሉ። ምክንያቱም ህጻናቱ ተወስደው እዛ ለሙርሌ ጎሳ አባላት ከብት እንዲጠብቁና ያለ እድሜያቸው በግዳጅ እንዲዳሩ ይደረጋሉ ይላሉ። የደቡብ ሱዳን የሙርሌ አባላት ትጥቅ አላቸው፣ ኢትዮጵያውያን የአኝዋክ ማህበረሰብ አባላት ደግሞ ትጥቅ የላቸውም ይላሉ። በዚህ አካባቢ እየደረሰ ያለው ጥቃት በየዕለቱ እየቀጠለ እንደሆነና የአካባቢው ማህበረሰብ የሚያደርገው ነገር እንደጠፋበት ስማቸውንና ማንነታቸውን እንዳንጠቅስ የጠየቁን አንድ የአካባቢው ነዋሪም ለአሜሪካ ድምጽ ተናግረዋል።